ايه برد لبس نو درسو اه لبسو اندي تاني اوكي عايزوت اوكي اوكي يا انا ميادوت اوكي جان كو جان بار تدا نيك بانك نيك بانكو كا اغا بانيا بن ما كاجو انت سيت او بالفو برمضان انت سيت او سيت 10 شي بي موسد بي لا ما ني سربوت لي بو موسد بوينا بقى اذا شكلالو بيسو غدي سو تشان سو سو اتو سيتو اتو سيتو سو يا مي امي بلو علي ከዛ በኋላ አሁን በቃ መንገድ ላይ አሁን ምናምን ምናምን ብሎ መንገድ ላይ እንደዚህ ይቻል እያ ንግድ ባንክ እዚህ እዚህ ጋር አዎ እዚህ ንግድ ባንክ አዎ ንግድ ባንክ በቃ ብሉ ሳሰብ በረመዳን ዝኛ ረመዳን እስላም ረመዳን በቃ እንዳ ተጫዋል ጫዋል ብር ሰጠኝ ተጠኝና ተሰጠኝ በኋላ በቃ በመላይ በዛ ይመለከታል በላይ በላይ ሲመለከቱ ይሄ ብር ያለ ብር በቃ አንድ ነገር ታስብ ይወጥ ብዙ ይ አይዞት አወተን ምንና በቃ ተጋ ባህል ፍራሽ አሉት ቢተኙበት እለኝም ያለም አዎ ምን ላይ ነው ቢተኙት ከሰር አዎ ከሰር ምን ላይ ተኛሉ አንተፎ እሺ ቢዩ ይው ወጭ አረል ኢላህ ኢልበሽ ይው ይው ወጭ ላ ኢላህ ኢላህ እ ቆንጆ አዲስ ብርድ ልብስ ነው አዎ ማታ እንዳይበርዱት አዎ እሺ ይው ይው ልብስ አርገው ተኙ እሺ እ እሺ አይዞት እሺ ኪዳሞ መሳመቢያ ነች ኦኬ እሺ እሺ ይዮ እሺ እሺ አይዞት እሺ የት መስኪር ነው የሚሰግዱት አዛ መስኪር አዛ ቡልቡላ ተኛና ንግድ ባንክ ምናምን ቀንቀን ምናምን ሸቅልና እዚህ ቡልቡላ እዚህ ንግድ ባንክ አዛ ተኛ ነበር ባለፈው ቢኛ ደሞ ዳን በዛ በላይ መለከቱም ያን ይሄ ብል ታስቀምጡ በቃ በማታስ ነው ያርዱ ነበር በቃ ትበዳ ምናምን ሻስቀምጡ ይዶይ አይዞት እሺ እሺ አይዞት እግዚአብሔር አለ እሺ ፈጣሪ አላህ አለ እሺ አዎ አይዞት እሺ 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 برد لبس نو مايي لابسو ميتانيوت ها انجامن هلسام اي اي يا ترى ما يادوت هاي راي نو هاي راي ذا صبل ادي صباي بالان اجر وادي صباي يدسم يوم ما دجو يلو ها من لاي ميتانيوت ميتانيو بات على فراش ቆንጆ ብርድ ልብስ ነው ማታ እንዳይበርዶት ይሄን እየለበሱ ይተኛሉ እዝጓ ነፍሳን ገስተሃል አሜን ነፍሳን ገስተሃል አሪያን ይሁን አይዞት ማይ አሪያን ይሁን እኔ ደግሞ መሳመብ ያለው
ነው ማየ አይዞት እሺ እንጀራ አለ ቋሪያ ልስጥ አ ቋሪያ በርበሬ ምትበላው ምን ይሰጣልኝ ማየኔ ችግር የለም በቃችን አጣራቅሙና ሲፈታ ቆጾም ጥሩ ነገር ይባላል አይዞት እሺ እሺ በርቱ እሺ እሺ አሜን አሜን እሺ እሺ እንግዲህ አሁን ይዘን የመጣ ነው ብርድ ልብስ ነው ወደፊት ደግሞ ፍራሽም እናመጣበት እዚህ ገዳም ነው የምታደርው አዎ ማርያም ጋር ነው የምትሆነው ባዶ ላይ ነው የምትተኙት ባዶ መሬት ነው አዎ ባዶ መሬት ላይ ምን ታነጥፋላችሁ ከሰ እንደዚህ አይነት ማዳበሪያ አዎ ከሰ እሱ ልጅሽ ነው አንድ ያለ ይደምነው ማን እሱ አስቻለ እንዴት ነህ? ለማንኛውም ይሄን ያጂኝና ሌላ ጊዜ እንተናነጋለን እሺ? አይዞሽ በርቺ። ማጥቻሽ እዚህ ጋር ነው የምትቀመጪው? እዚሁ እንሆናለን አንዴ አንድ ቀን። እንመጣለን አዲስ ብርድ ልብስ ነው እሺ? እሺ። አሜን ማይ። አሜን። አሜን አሜን ፍራሽ አሉት ማየ ካርቶን ላይ ያንንም ያሉ ሰበል ሰበል ዋጋ ካርቶን ላይ ነው የሚተኙት አሜን አሜን ልጆች አሉት ሌላስ አክፍለ ሀገር ፈሽማ የኔ እንግዲህ ነገ ከነጎዳ ፍራሽ ይጀሎት መጣሎ እዚሁ አካባቢ ነው የሚቀመጡት ፈሽማ አሜን ማይ እሺ አይዞት በርቱ ፈሽማ አሜን ነው እንዶ ጤናውን ይስጣችሁ አሜን ይስጣችሁ የት ነው መታደረው ሀገራችን ጎርጊስ ነው ወረጊ ጎርጊስ የታከበ ፍራሽ አለክ አለ አይዞ እሺ ይሄ እንግዲህ እግዚአብሔር ካካፈለን ያካፈለ እሺ ነው ይደረግ አይዞ ባርክ የት ነው የምታድረው? እዚህ መተኛ አለ ፍራሽ አለ ፍራሽ አለ ማለት ኪራው ሰጠ ቤት ሰጡ አዎ መኝታም ፍራሽ አለ ግባም አለ እሺ በቃ ይሄ ደግሞ መተኛ ማሞቂያ ይሆናል ይሻላል እንግዲህ አምላክ ካካፈለን ነው ያካፈለን በርታ እሺ አይዞ አንተ ጀግና ነህ እሺ በጣም አመሰግናለሁ እሺ ይሻላል አሜን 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 አባ አሜን እሺ
የሚለበስ ብርድ ልብስ አመጣውልሽ። ሰላም በእኛ። ማን ነው ስምሽ? ማን ነው ስሙ? ገንዘብ? የት ነው የምታድሩ? አይዞሽ እሺ። ሌላ ጊዜ ደግሞ ፍራሽ አመጣልሻለሁ። እሺ በርቺ። ሁሉ ሰላም ሰላም። አዲስ ብርድ ልብስ ነው። የት ነው የምታድሩ? ጸበል እዛ። ማን ነው ስምሽ? ስምን ተናገር። ልጅሽ ነው? ስንት ጊዜው ነው? ሁለት ዓመት ነው። የምትለብሺው አለ? ፍራሽ አለሽ? ምን ላይ ነው ታዲያ? ያው ዝም ብለና ይሄን ካርቶን እየሰባሰብን አሮጌ ማዳበሪያውን እየሰባሰብን ካርቶን ላይ ምን ይደረግ? አይዞሽ። እሺ አባዬ፣ ነገ ከነገ ወዲያ ደግሞ ፍራሽ ይዘን እንመጣለን። እሺ እናቴ። እሺ እሺ አባዬ። እዚህ አካባቢ ነው የምትኙ? አዎ እዚህ ነው የምትቀመጪው? አዎ እዚህ ነው። እሺ እሺ እዚህ አለ። እሺ ማይ አሜን አሜን። አይዞሽ። እሺ እሺ።